ጥላሁን ምረት ባላለሁኝ አዲስ አርቲስት ነኝ እና ተማሪ ጭምር ነኝ አዲስ አርቲስት የሚባል ፕሮዳክሽን ውስጥ ነው የምሰራው ጸሐፊም ጭምር ነኝ አዲስ ነን ያው እየሰራን ነው ያለነው አዲስ አሁን ደውን በቅርቡ ቴጌ ማጀት የሚል ሴትኮም ኢቲቪ ላይ ኢቲቪ መዝናኛ ላይ ጀምረናል ያው እዛ ላይ በጽሁፍ ተሳትፌ ያለሁኝ እና ደግሞ በትወናውም በቅርቡ እመጣለሁ ከቲያትር ሶቅራጠስ ሶቅራጠስን በጣም ነው የምወደው እሱንም ስለምወደው ታሪኩን ይሆናል በጣም ነው የምወደው በደንብ ነው ያየሁት በደንብ ነው የወደድኩት ፊልም ደግሞ ብዙ የምወዳቸው ፊልሞች አሉ ላምባን በጣም ወደዋለሁ ደራሲውንም ዳይሬክተሩንም በጣም ነው የምወደው ሁሉንም አይነት መጫወት እችላለሁ ብዬ አስባለሁ እንደ እንትኑ ግን አሁን ሀሳብ ላይ ብዙ ቢሰራ ደስ ይለኛል እና ሀሳብ ማስተላለፍ የሚችሉ ስራዎች ላይ የሆነች አገናዛቢ ካራክተር ብጫወት በጣም ደስ ይለኛል አላገባሁም ገና ግሩም ኤርሚያስን በጣም ነው የምወደው ያውን እንደ ክራሽ ግሩም ኤርሚያስ ባሌ ቢሆን ደስ ይለኛል ግን ደግሞ እንደ እንትን ያው እንደ ድሪም ማለት እንደ ድሪም የምመኘው ነገር አይደለም በእርግጥ ግን ያው ቢሆን ብዬ ፐርፌክት የምለው ሰው በጣም ነው የምወደው የእውነት በጣም ከእሱ ጋር በጣም መስራት እፈልጋለሁ እንደ ሚስትነት አሁን መስራት አልችልም ይመስለኛል ልጅ ነኝ ልጁ ሆኜ ራሱ ብሰራ በጣም ደስ ይለኛል ያን ያህል የዜማ ሰው አይደለሁም ግጥም ላይ ትንሽ ግጥም መጻፍ ሞካክራለሁ መወዳቸው ግጥሞች ለምሳሌ የጂጂ አድናቂ ነኝ በደንብ ወዳታለሁ እሷ ግጥሞቿን በደንብ ስለምሰማው ታላቅ ስበት ይላል አፈቅርሻለሁ ይለኛል በስስት አይኖቹ እያየኝ ከጣቱ ላይ ቀለበቱን እንዳያውቀው ሳያፍረኝ ምን አይነት ድፍረት ነው ይሄ አይን ያፈጠጠ ንቀት እኔን እንዴት አስበ ነው እያወክ ያለህን እውነት አፈቅርሻለሁ የምትለኝ በእንዲህ ያለ መወስለት ፈገግ አላት ኩራየኝ የፍቅር ትርጉም ምንድን ነው ላንቺ መስሎ የሚታይሽ ለምን በሰውነትሽ ብቻ መፈቀር ማች ይመሰለሽ ከሰውነትሽ ይልቅ ሴትነትሽን አስቀደምሽ ሴትነችን ስላሰብሽው የፍቅሬን ዋጋ ከሰርሽው የምሞትላት አካሌን የከዷት አስመሰልሽው መፈቀርን ጾታ ያርገሽ የፍቅርን ቦታ ገደብሽው ለምን ፍቅርን ገደብሽው ረቂቁን ትልቅ እውነት ፍቅርን ማውረድ የቻለን ንጉስን ማውረድ የቻለን ያንን ሀያል ታላቅ ስበት ያው ኢየሱስን ኦብቪስሊ የላምባ ደራሲና ዳይሬክተር እሱን ወደዋለሁ ናኡድ ጋሻውን ወደዋለሁ በጣም የዲፕሎማት ፊልም ደራሲና ዳይሬክተር የጎረቤታሞች ሴትኮም ክሬተር ነው በጣም ነው የምወደው አስተማሪም ጭምር ነው እሱ በደንብ ነው የምወደው ከሴት ተዋናይ ሰላም ተስፋዬን ወዳታለሁ በጣም ደስ ይለኛለች እድል ወርቅን በጣም ወዳታለሁ ብዙ የአታችመንት ሰው አይደለሁም ብዙ ነገር ላይ እንትን አይደለሁም ዛሬን መኖር ሁሌም ያስደስተኛል አሁንን መኖር እሱም ነው የፍላጎቴ ሁሌም የምፈልገው ነገር አሁን ላይ መኖር ነው ያለን አሁን ብቻ ነው ያው ባይብል ላይም ስለ ነገ አትጨነቁ ይላል አይደል የእሱ ነገር እውነቱ እንደውም ምን የሚል ቃል አለ ስለ ነገ አትጨነቁ ነገ ስለ ራሱ ያውቃል ኦር ክፋቱ ያውቅለታል ምናምን የሚል ነገር አለ እና ነገ ሁሌ መቼም ስለማይመጣ ይሆናል እንደዛ የተባለው እና ዛሬን መኖር ሁሌ የሚያስደሰኛል ፕሬዘንት አሁን ላይ መሆን አሁን በቃ ያለው እየተፈጠረ ያለው ነገር አንቺ እኔን ኢንተርቪው ያደረግሽ ነው አለቅ አሁን በጣም ራሴን ከአታችመንት ነፃ እያደረግኩ ነው ያለሁት ሪል ወደ መሆን ሀሳብ እየሄድኩኝ ነው ያለሁት ሶ የሚያስፈራ ምናምን የሚሉት ነገሮች ሀሳብ ናቸው ማይንዳችን ውስጥ ክሬት የተደረጉ ስለዚህ ምንም የሚያስፈራም የሚያስደነግጥም ነገር የለም ሁሉም ነገር ሀሳብ ነው እንትኑ ነው ለምሳሌ ድሮ በልጅነቴ አይጥ ፈራ ነበር በጣም ፈራ ነበር ግን ስረዳው ፍራቻው የመጣው ከኔ ሀሳብ እንጂ ከነገሩ ምንም እንዳይሆን ስረዳው ያንን ነገር ስቀበለው ነፃ ሆኛለሁ ሰው ነገሮቼን ሁሉ በዚህ መንገድ እያሻሻቸው ነው እንጂ ምንም አይነት እንትን የለም ቤተሰቦቼ እናቴ አባቴ ጋር ያደኩት እህት አለችኝ አንድ ታላቅ እህት አለችኝ ሁለት ወንድሞች አሉ ማስባቸው ሁኔታው ላይ የሆንኩበት በጣም ደስ ያለኝ ቀኖች አሉ በጣም የከፋኝ ቀንም ነበረ እነዛው በነበሩበት ጊዜ አልፈዋል አሁን ነው ያለሁት አሁን ደስተኛ ነኝ ምንም ችግር የለም አሁን ላይ ምንም ያስፈልገኝም ነገር የለም እና በጣም ደስተኛ ነኝ አዲስ አርቲስት የሚባል ፕሮዳክሽን ኦር ቀንከሌት ሚዲያ እና ፕሮሞሽን ይባላል አሁን ላይ ቀንከሌት የሚባል ፕሮግራምም አለን ዩቲዩብ ላይ ማግኘት ይችላላችሁ ቀን በቀን ነው የሚሰራው ኮሜዲ ቶክ ሾው ነው ቀን በቀን በእውነተኛ ዜናዎች ላይ ኮሜዲ ተሰርቷል እሱም ቢሆን እንትን ላይ ገብቷል ኢቲቪ ላይ ገብቷል አሁን ይጀምራል አየሁ ሄድኩኝ ኦዲሽን አደረግኩኝ ገባሁኝ ማለት ነው አዳዲስ ልጆችን ነው የሚያፈራው ቤቱ ወደፊት በደንብ እንመጣለን አሁን ራሳችን ስቱዲዮ የገነባን ነው ምናምን በጣም ደስ የሚል ቦታ ነው ድሩን አገኘሁኝ እንግዲህ እንዴት እንደሆነ ስበትም ሊሆን ይችላል ያው ፍላጎቴ ስለሆነ ወደዛ መንገድ ሄድኩኝ አገኘሁኝ ገባሁኝ ኦዲሽን አደረግኩኝ በጽሁፍና በትወና ገባሁ ማለት ነው ሞር አሁን ፎከስ አድርጌ ጽሁፉ ላይ እየሰራሁ ነው ያለሁት ዛሬን መኖር በደንብ ዛሬ ላይ መገኘት ነው ትልቁ ህልሜ ግን ያህዌ ይርኤ የሚባል በጎ አድራጎት ማህበር ይኖረኛል ያህዌ ይርኤ ማለት እግዚአብሔር ያያል ማለት ነው እግዚአብሔር ያያል ሁሌም አለ ይመለከታል እና ያው እንደታዩ ሲሰማቸው ይመስለኛል እዛ እኛ ማህበር ውስጥ ሲገቡ
እንደ ታዩ ይስማቻል ቢይ ስለማስብ በዛልክ ነው ያው ይያልኩ ከልጅነት የጀምሮ ምፈልገው ነገር ነው ስቲል አሁንም አለ ወደፊት ደግሞ ይገለጣል አሁን በልቤ ውስጥ ነው ያለው እኔ ውስጥ አለ የእውነት ይታየኛል ወደፊት ደግሞ ምድር ላይ ይሆናል ማለት ታዩታላችሁ ትዝልሻል ያኔ